Bisrat Sport. Bisrat FM and the 20th band. Come on, Surab de Kenigar, Bumatababe. Tottenham get Namraski, Jose Mourinho, Ke Deri Arigal. ያው ከዚህ ቀደምም ያነሳነው ነገሮች ነበሩ በተለይ አወዛጋቢው አሰልጣኝ ጆዜ ሞሪኒዮ በሄዱበት ክለብ ከሆነ ተጫዋች ጋር በሆነ ነገር ውስጥ መግባታቸው ሁሌ የተለመደ ነገር ሆኗል በሪያል ማድሪድ ቤት በነድ እና ኤከር ካሲያስን ማንሳት እንችላለን ብዙ ጊዜ ከጆዜ ሞሪኒዮ ጋር የተጋጩ ተጫዋቾች ግን በክለቡ ሲቆዩ አንመለከተም አንዱ ማሳያ ኤከር ካሲያስ ነው ግን በማንቸስተር ዩናይትድ ቤት ደግሞ ይሄ አልሆነም ከፖል ፖግባ ጋር እንዲህ አይነት ሰጣገባዎች በሚዲያውም በሜዳ ላይም ተፈጠረ ግን እሳቸው ለቀቁ ፖል ፖግባ አሁንም አለ ጆዜ ሞሪኒዮ በቶተናም ሲመጡ ደግሞ አሁን ደግሞ ከዴሊ አሊ ጋር እንዲው ዝግብ ውስጥ ናቸው የትላንቱን የዴሊ አሊ ሁኔታ ካየ ከዚህ በኋላ አብሮ ይቀጥላሉ ብሎ ማሰብ በጣም ከባድ የትላንቱ ምናልባት የነገሮች ማሳረጊያ ሊሆን ይችላል መነሻው ግን ከዚህ በፊትም እንደተገለጸው መነሻው ጆዜ ሞሪኖ ከመጡ በኋላ በዴሊ አሊ ደስተኛ አለመሆናቸው ነው። የጆዜ ባህሪ እኮ ግልጽ ነው ዘላለ መደበቃው ፊት ለፊት ነው ሁሉ ነገር ወደ ኋላ የሚሉት ነገር የለም አውጥቶ ያሰጡሃል ይጋለጣል ሁሉ ነገር ተደብቆ እዛው ማሽሞንሞን የሚባል ነገር የለም ግን ለምንድን ነው ሁሌ ሞሪኖን ምንወቅሰውኛ ከትልልቅ ተጫዋቾች ጋር ባላቸው ግንኙነት በሚፈጥሩት እንደዚህ አይነት ከሁሉም ተጫዋቾች ጋር አይደለም ችግር የሚፈጥሩት አንዳንዶቹ ጋር ግን በየገቡበት እንዲህ አይነት ፍጥጫ አለባቸው እና ዓለም ደግሞ ለተጫዋቾች ያደላል ብዙውን ጊዜ ሁሌ ባይሆንም እስቲ በሜሱት ኦዚል እና በሚኬል አርቴታ መሐከል ባለው አለመግባባት ብዙዎች ኦዚል ላይ ሳይሆን አሰልጣኙ ላይ ነው የፈረዱት በተለይ ደግሞ አርሰናል ውጤት ሲያጣ አርቴታ በኦዚል ቦታ ያስገባቸው ተጫዋቾች ከሱ የተሻሉ ሆኖ ሳይገኙ ሲቀሩ አሰልጣኙ የበለጠ ይወቀሳል ይሄ ባይሆንም ግን እሱም ራሱ በማህበራዊ ሚዲያ ላይ ብቅ ብቅ ስለሚል ይሄ ባይሆን እንኳን አርሰናል የተሻለ ውጤት ቢያመጣ እንኳን ሜሱት ኦዚል እና አርቴታ መሐከል በሚፈጠር አተካራ የተጫዋቹ ደጋፊዎች ከሱ ጋር ሆነው ይቀጥላሉ እንኳን ውጤት ጠፍቶ ይቀርና ተጫዋች የበለጠ ደጋፊ ያለው ካሰልጣኝ በየትኛውም ክለብ እና እዚህ ጋር ግን የኢጎ ግጭት ነው ማን ነው ባለስልጣኑ ተጫዋቹ ነው ወይስ አሰልጣኙ እና አሰልጣኙ የደበቁት ነገር የለም እንደመጡ ለሱም ነግረውታል እንደመጡ ለክለቡ አመራሮችም ይሄን አሳውቀዋል እና ዴሌ ጥሩ ባይሆን ባይመቻቸው ባይስማማቸው ነው እንጂ ጆዜ ሞሪኖ ከንዶምቤሌ ጋር እንኳን ከታንጉኒ ዶምቤሌ ጋር የፈጠሩትን ያን ልዩነት እንኳን ተጫዋቹ አሳምኗቸው እየተሰለፈ ነው የሚገኝ ነገሩ የግል ጠብ እንዳልሆነ ግልጽ ነው የታየ ብትሉኝ ደግሞ ያው እናንተ ማየት ትችላላችሁ የኦል ኦር ነቲንግ ቶተንሃም ላይ የመጀመሪያ ቀን ለሱም ሲነግሩት ለዳኒ ሌቪም ሲያነጋግሯቸው ይታያል እዛ ላይ ከመጋረጃ ጀርባ ቢሆንም ካሜራ ገብቶ ስለነበረ በዛ ዶክመንተሪ ላይ እያንዳንዱ ነገር ግልጽ ሆኗል እሱም ራሱ በከፊል ፈገግታ ሲቀበላቸው ምክራቸውን ሲሰማ ሲታይ ነበር ከዛ ጊዜ ጀምሮ ያኔ የግል ጠብ ቢኖር ኖሮ ሜዳ ላይ መታየቱ አይቀርም ካሜራው ምንም ያስቀረው ነገር የለም ይሄንን ሪያሊቲ ለማሳየትም ነው ጥናታዊ ፊልሙ የተሰራ እና በዴሊ አሊና በጆዜ ሞሪኖ መሐከል የግል ጠብ አልነበረም ይሄን በግልጽ አይተናል የግል ጠብ በሌለበት ሰዓት ተግባብተው መስራት በሚችሉበት ሰዓት ላይ አጀማመሩ ደግሞ ጥሩ ስለነበር ጥሩ ነገሮች ስለነበሩ ግን ያላማራቸው ነገር አዝማሚያውን አይተው ሲነግሩት ነበር አስተካክል ሲሉ እና ትላንትና ከስቶክ ሲቲ ጋር በነበረው የካራባው ካፕ ጨዋታ ዴሊ አሊን በመጀመሪያ 11 አሰላለፍ ውስጥ አስገቡት ይሄ ሬር ነው ከቶተናም መጀመሪያ አሰላለፍ ውጪ ከሆነ ቆይቷል ይሄ ካራባው ካፕ ስለሆነ አዎ
እንዴ ማንቸስተር ዩናይትድ ትላንትና ያሰለፋቸውን ተጫዋች ፈይተል ነው ባለፈው ስከራከረ የነበረው ነገር አይነት ተጣዋቂ ወንበር ላይ ያሉትን ተጫዋቾች አመጣ አሁን ለሚኬል አርቴታ ብትሰጠው የማንቸስተር ዩናይትድ ምልህ ነው ይገባኛል ከጨዋታ አስተሳሰብ ጋር የሚሄዱ ተጫዋቾችን ነው የምትመርጠው ይሄ እንዳለ ሆኖ የተጫዋቾቹ ያላቸው ደረጃ ግን የትም ክለብ ሄደው መጀመሪያ አሰላለፉስ መግባት የሚያስችል በተለይ እንደ አርሰናል ባሉ ክለቦች ውስጥ አንጻራዊ ነበር ያነሳንበት ንጽጽራዊ ርዕስ ባለፈው በዛ በመድፈኞቹ ቤት ቋሚ ሆኖ መጫወት የሚችሉ ናቸው እንኳን ቡድኑ እንዲተቸግሩ ይቀርና እንዲሁም ሳይቸገርም ውጤት ቢኖር እንኳን እነ ቫንደቢክን የመሳሰሉ ተጫዋቾች ተጣዋቂ የሚሆኑበት ቦታ አይደለም አርሰናል አዎ ማንቸስተር ዩናይትድ በጣም ሰፊ ሆነ ስብስብ አለው እና ኦሌ ገነር ሶልሻየር በዚህ ታድሏል ያው እሱ እንግዲህ ትችት የሚቀርብበት ታውቃለህ ታክቲካዊ አቅሙ ላይ ነው እንዲያውም ሰሞኑን ዘ አትሌቲክ በሱ ላይም በጣም ሰፊ ሰርቬይ ወስዶ ነበር ከማንቸስተር ዩናይትድ ደጋፊዎችና ደጋፊው አሁንም እንደተከፋፈለ ያሳያል ደጋፊው በዚህ አሰልጣኝ ዘንድ ያለው ጥርጣሬ በመጀመሪያ የሚጀምረው ከታክቲካል ብቃቱ ሰርቬው የሚያሳየው ይሄንን ነው እሱ ወቀ የራሳችን ስላልሆነ እዛ ውስጥ አንግባ ግን ስብስቡ ጥሩ ነው ስለዚህ ሁለተኛው ምርጫ ላይ ያለው ከመጀመሪያ አሰላለፍ ቀጥሎ ያለውን አሰላለፍ ለካራባው ካፕ አይነት ውድድሮች ብታሰልፍ ትችላለ ይሄ እንዲህ አይነት ቅንጦት አለ ከዛ በታችም ሶስተኛውን ማሰላለፍ ሁሉ ይዘ መግባት ትችላለ ግን ሩፍ ፍጻሜ ስለሆነ እና ደግሞ ማንቸስተር ዩናይትድ ተጋጣሚ ኤቨርተን ስለሆነ በሁለተኛው ዝርዝር መጠቀም አስፈላጊ ነው ሁለተኛው ዝርዝር ውስጥ ነው ያለው ዴሊ አሊ ጋሬት ቤል ሉካስ ሙራ ከሃሪኬን በስተጀርባ ነበር የጀመሩት ትላንት ሃሪ ዊንክስ እና ፒየር ሆይበርግም መሃል ሜዳ ላይ ተጣምሯል ሃሪ ዊንክስ ነውት በጆዜ ሞሪኖ ስር እየጠፋ ነው እሱ ሞሪኖ ከዊንክስ ይልቅ እና ሆይበርግን ዶምቤሌ እና ሲሶኮን መርጠዋል አብዛኛውን እነሱ ነው የሚያሰልፉት እና ግን እንደዚህ አይነት ጨዋታ ላይ ዊንክስን ታስገባል ትላንት ዊንክስ ጥሩ ነበር በቃቱ በጣም እና ዳቪድሰን ሳንቼዝ ማት ዶሄርቲ ኤሪክ ዳየር እና ቤን ዴቪስን ነው ተከላካይ አድርገው ከግራ ወደ ቀኝ አሰላለፋውን በገለጽኩት ቅደም ተከተል ከሂጎ ሎሪስ ግብ ጠባቂነት ጋር ያጫወቷቸው ስለዚህ ቀላቅለዋል እዚህ ጋር ከሁለተኛው ቡድንም ከሁለተኛው ምንድነው አሰላለፍ ልበል እና ከመጀመሪያው አሰላለፍ ከሁለቱም የተቀላቀለ ቡድን ነው እና 66ኛው ደቂቃ ላይ ስቶክ ሲቲ የአቻነቷን ጎል አገኘ መጀመሪያ ያገባው ስፐርስ ነበር ጋሬት ቤል ቤን ዴቪስ እና ሃሪ ኬን ነው አንደኛ ሁለተኛ ሶስተኛ ጎሎችን ያገቡት እንዳልኩት ጨዋታው ላይ አይደለም ትኩረታችን እነዚህ ይሄ የዴሊ አሊ እና የጆዜ ሞሪኖ መሐከል ያለው ነገር ስለሆነ ራሳችን እግረ መንገዴን የትላንት ነው ማሳረጊያ ይመስላል ያልኩትን ነገር ለመጥቀስ እና ጆዜ ጥፋት ሰርቶ አዩት ስቶኮች መልሶ ማጥቃት እንዲሰነዝሩ ቶተናምን ዋጋ ሊያስከፍል የሚችል ስህተት በመስራቱ 13 ደቂቃ በኋላ ቀይረው አስወጡት ቀይረው ሲያስወጡት እሱ ሲወጣ ወደ ተጣዋቂ ወንበር ላይ ያገኘውን ነገር የመታ የተበሰጫጨ ነው ይወጡ ይሄ እንግዲህ ግልጽ ነው ለዓለም አሁን ታየ ታምቆ የነበረ ነገር ካለም ወይ ጭምጭምታው ብቻ ተሰምቶ የነበረ ከሆነ በሁለቱ መካከለ የነበረው ችግር አሁን ግን በደንብ ነው እሱ ራሱ ተጫዋቹ ያሳየ ሞሪኖ ደግሞ አዎ ፈነዳ ልክ ነው ፈነዳ ማለት የታመቀ ነገር ፈነዳ በሱ በተጫዋቹ ዘንድ ስሜቱን ይዞ ቆይቶ ነበር እስከዛሬ ድረስ የትም ቦታ ሄዶ ቃለ ምልልስ አልሰጠም ቅሬታውን አልገለጸም ግን ወሬዎች ነበሩ ይሄን ክለብ በጃንዋሪ ለቃል በውሰት ይሄዳል የሚል የ24 25 አመት ተጫዋችን እንግሊዝ ብሔራዊ ቡድን ተጫዋች መጪው ዩሮ 2020ን ያሰብክ እንግሊዞች አሁን አሉኝ ከሚሏቸው ተጫዋቾች አንዱ ነው ጆዜ ሞሪኖ ግን በሜሪት ነው የሚያሰልፉትና አሶጡት እና አሶጥተውትም ከጨዋታው በኋላ ከሞሪኖ ጋር አቋር አትጣላ ከዛ በኋላ ቀድም ብያለሁ አውጥተው ያሰጡሃል አዎ ምን አሉ መሰለ ከጨዋታው በኋላ በዚያ ቦታ ላይ የሚጫወት ተጫዋች አሉ የት ነው የሚጫወተው ዴሊ አሊ ያጥቂ አማካይ አይደል በዚያ ቦታ ላይ የሚጫወት ተጫዋች የጎል እድሎችን እንጂ ችግርን መፍጠር የለበትም መፍጠር ከቻለ የጎል እድሎችን ይፍጠር ክሬቲቭ ይሁን
ችግር አይደለም መፍጠር ያለበት ምን ማለት ነው? ሌላም ሌላም ጫማምሯል ተጋጣሚ በመልሶ ማጥቃት ሊጎዳን እንደሚችል ሊጎዳን የሚችልበትን አይነት ስተት መስራት የለበትም። ኳሱን ማቋረጥ ነበረበት መመለስ ነበረበት። ለአቻነቱ አስተዋጽኦ አለው አቻነቱ አጉል በኋላ ግን 3 ለ1 አሸነፈው። እና እንግዲህ ከዛ ከመጋረጃ ጀርባ ለምምድ ሜዳ ላይ ተነጋገሩት ሌላ ያልታየ ኦሎርነቲንግ ያላየው አሁን ካሜራ ኦሎርነቲንግ አማዞን ካሜራ የገባ አይደለም በዚህ አመት ዶክመንተሪው አልቋል ተሰርቶ የተጦዘ ነገር የተፋፋመ ነገር ካለም ትላንትና አይተናል። እና በቃ ሊስማሙ እንዳልቻሉ ሁለቱ ሰዎች ኮከባቸው እንዳልገጠመ ማረጋገጫ ነው። አሲስት አርግ እንጂ ክራይሲስ አትሁን ይክለው አው ቀውስ አትፍጠር ጎል ፍጠር እንጂ እንደዛ ነው ያሉት። እንግዲህ ውድ አድማጮች መቼም የሞሪኖ እንዲህ መሰሉ ታሪክ በገቡበት ክለብ ሁሉ ይታያልና ጆዜን ጥፋተኛ የሚያርጉ ብዙ አሉ። ዌል ሊሆን ይችላል በአንዳንዶቹ ጥፋተኛ ሆኖ ሊሆን ይችላል አጋነውት ሊሆን ይችላል ወይ ደግሞ ክራይሲስ ማኔጅመንት ላይ እንዲህ አይነት ቀውስ በሚያጋጥም ጊዜ እንዲህ አይነት ትንሽዬ ቀውስ በሚያጋጥም ጊዜ ያንን ቀውስ ማኔጅ የሚያደርጉበት መንገድ ነገሩን ያጋግል ይሆናል የሳቸውንም ስም ሊያጠፋ ይችል ይሆናል። ግን አሰልጣኝ ናቸው መወሰን ግዴታቸው። ስለዚህ ቀድም በገለጽኩት ምክንያትና በተጨማሪ ደግሞ ስፐርስ በአንጻራዊነት ዘንድሮ ይሄንን ሰሞን ነው ትንሽ የተንገጫገጨው እንጂ በጣም ጥሩ ቡድን ውጤታማ ቡድን ያለ አሊ ያለ ዴሌ አሊ ቶተናም ውጤት እያመጣ ነበር የተሻለ ተፎካካሪ ሆኗል። ጆዜ ወደ መስመሩ አስገብተውታል እንዲያውም ሊጉን ሲመራ ቆይቷል። እና ዋናው እዚህ ጋር ውሳኔ የሚታየው ምን ያህል ውጤታማ ነው በሚለው ሚዛን ውጤታማ ከሆኑ በዴሊ አሊ ላይ የሚወስኑት ውሳኔ ምንም አይነት ቅሬታ አይነሳባቸውም። የኦዚል ውሳኔ አሁን ልክ አይደለም ከስኳድ ውጪ መሆን አልነበረበትም ምትለው በሱ ቦታ ላይ ያሉ ልጆች ቀደም እንዳልኩት ውጤታማ አልሆኑም ቡድኑም ጥሩ አይደለም ጭራሽ ቡድኑ የክሬቲቪቲ ችግር አለበት በሱ በ10 ቁጥር ቦታ ላይ ያለ ተጫዋች ይፈልጋል እንደው የግድ 10 ቁጥር ሚና ባይሆን እንኳን አጥቂና አማካይን የሚያገናኝ እና እኔም ከዚህ በፊትም ገልጫ ብያለሁ በዚህ ላይ አቋሜን እንደምታስተውሰው አሰልጣኝ ካሰላለፉ ጨ ማድረግ መብት አለ ከኔ ስታይል ጋር አይደለኝም በፕሬስ ካውንተር ፕሬስ አርሰን ቬንገር እንዳሉት በዚህ በኩል የዘመኑ አይነት ተጫዋች አይደለም በዚህ ተፈትኗል ኦዚል በሚለው እንዳለ ሆኖ ግን ከአመቱ ስኳድ ውጪ ማድረግ ግን የበዛ ምክንያቱም ያሉትን ስብስብ ተጫዋቾች ስብስብ ስታዩ ከኦዚል ያነሱ እንጂ የተሻሉ አይደሉ ገና እንዴት ነው ወደዛ ለመሄድ ሙከራም ያደርጉ ሚጥሩ ተስፋ ያላቸው ልጆች ሊሆኑ ይችላሉ ግን በዛ ቦታ ላይ ደረሱ አይደሉ እና ከነ ድክመቱ ስኳድ ውስጥ ይዘው ማኔጅ ያረከው ያለውን ብቃት እንዲያሳድግ አድርገ መቆየት ይቻላል ከአሰላለፍ ውጪ አድርገህም ቢሆን እየቀየርክ ያስገባ አይደል ወይም እንዲህ አይነት ጨዋታዎች ላይ ያሰልፍክና በውጤቱ ነው የምትመዘነው። ሞሪኖ እዚህ ጋር ከመዘንካቸው በዴሊ አሊ የሰሞኑ ሁለት ተከታታይ ሽንፈት ካልሆነ በስተቀር ይሄ ሲዝን ለቶተናም የሚያኮርፍ ማን ነው በሚቆዝሙበት ሳይሆን ተስፋ የሚያረጉበት ሲዝን ሆኗል። በውጤቱ ከተመዘነ የዴሊ አሊ ውሳኔ ቶተናምን አልጎዳም። ትላንትና ይሄን እድል ሰጡትና ደግሞ የሚያበሳጫቸው ነገር አደረገ ይበልጥ እሳቸው ዝም አላሉ እንደገና በመልሶ ማጥቃት በህዝብ ግንኙነት መሳሪያ ትላንትና አደባዩት እንደገና ጎል ይፍጠር ችግር ሳይሆን አሉት። እና ሞሪኖ ብዙ ሳይወሩ በትንሽ ነገር ብዙ ይወራላችሁ ይስተጋባላችኋል እንደምታውቁ ከዚህ በፊትም እንዲህ አይነቱን ነገር አልፈዋል እሳቸው ሁለት ጊዜ የእንግሊዝ እግር ኳስ ፕሮፌሽናል እግር ኳስ ተጫዋቾች ኮከብ የተባለው ተጫዋች አሁን በጆዜ ሞሪኖ ፊት ሞገስ አጥቷል። ለምን መሰለህ ሞሪኖም ተጠያቂ ባናደርግ ጥሩ ነው እዚህ ጋር ሞሪኖ ጥፋተኛ ላይሆን ይችላሉ ብዬ የምሟገተው ሌላ ምክንያት ላቅርብል። ዘ ኒው ብሬቭ ወርልድ በሚለው መጽሐፉ ላይ ማውሪሲዮ ፖቼቲኖ ስለ ዴሊ አሊ የተጻፈው ነገር አለ። እንደሚታወቀው ይሄ ተጫዋች ኤምኬ ዶንስ ከተባለ የለንደን ክለብ ታች ዲቪዚዮን ካለ ክለብ ነው የመጣው በርካሽ ዋጋ ነው የተገዛው ወደ ቶተናም ሲመጣ
ትልቁን እርምጃን ይተራመዱ ትልቅ ስትሬች ይተራመዱ እና በኤምኬ ዶንስ ትንሽ ተጫዋች ትንሽ ክለብ ስለሆነ ከቶተናም አንጻር ወደ ቶተናም ሲመጣ ከትንሽ ክለብ የመጣ ተጫዋች ተብሎ ራሱን እንዲያሳይና አሰላለፍ ውስጥ እንዲገባ ጫና ነበረበት። በአነስተኛ ደሞዝ በአነስተኛ ኮንትራክት ወደ ቶተናም ሆትስፐር መጣ። እሱን ያዩት ሰዎች በመልመላ ምርጥ አይን ያላቸው ናቸው። ከዛ በኋላ በቶተናም ራሱን በጣም አሳድጓል። እና ፖቼቲኖ ምን አለ? ያኔ ብቃቱን ለማሳየት አንገብጋቢ ፍላጎት ያሳይ ነበር ይታይበት ነበር በየልምምድ ፕሮግራሙ ላይ ረሃቡን አሳይቶናል አረጋግጧል በቃ የስኬት ረሃብ እንዳለበት ተጫዋች አሰልጣኞች የሚፈልጉት ነገር አለ አይደል እስከ ጥግ ድረስ ጥረት ማድረግ ከልክ በላይ መልፋት የማያቋርጥ ጥረት ውስጥ ነበር የበፊቱ ዴላሊ በልምምድ ሜዳ ላይ አይታማም ከዚያ በኋላ ግን ከኤምኬ ዶንስ ከመጣ በኋላ ዘላለም ልብበል 3 ጊዜ ኮንትራቱን አራዝሟል። 3 ጊዜ ኮንትራቱን ሲያራዝም ደግሞ 3 ጊዜ የደሞዝ ጭማሪ አግኝቷል። ወደ ኪሱ የሚገባው ገንዘብ ብቻ ሳይሆን የኮንትራቱን ማራዘሚያ የተጫዋቹን ደረጃ ማደግም የሚያመለክት 1 2 3ኛው ላይኛው ደረጃ ላይ ሲደርስ ዴሊ አሊ ልቡ ማበጥ ጀመረ። ያኛው ከኤምኬ ዶንስ የመጣው አይነት ዴሊ አሊ አይደለም። ይሄንን ቃል በቃል ባይሆንም ፖቼቲኖ በገደምዳም ይገልጾታል ዘላል። ከዚያ በኋላ 3 ጊዜ ኮንትራክቱ ተራዘመ። ቃል በቃል ከመጽሐፉ ላይ ግለጽ ካላችሁኝ ምን ይላል? ከአመት በፊት አለ ያኔ ሲጽፍ በልምምድ ሜዳ ላይ ዴሊ ላይ መጮት ይችል ነበር። ትሬኒንግ ላይ ትጮህበት አለ ከፈለክ። አሁን ግን የተለየ ቶን መጠቀም አለብህ። አሁን እሱ ነው የጮህብኝ። አየው ኢጎ የሚባለው ነገር ይሄ ነው። ሃምብል ሆነ ትመጣለህ። ያ ትህትና ግን በገንዘብና በዝና በኮንትራክት ደረጃ እና በጭብጨባ ይቀየራል። ያ አንገት መድፋት ይቀርና ወደ ደረት መንፋት ይቀየራል። ይሄ በሁሉም መስክ ላይ ያለ ይመስለኛል። ነገሮችን መቆጣጠር ካልቻልክ አደጋው ከባድ ነው። ጭብጨባ ይዞ ነው ገደል የሚገባው። እና ይሄ ኢጎ መጥቷል ዴሊ አሊ ላይ። አሁን ይሄንን ያለው ጆዜ አይደለም ፖቼቲኖ። ጆዜ ያገኙት ዴሊ አሊ ደግሞ ዘላለም እነዚህ ነገሮች ሁሉ ጨምሮ በደንብ ልቡ በደንብ ያበጠ ዴሊ አሊ ነው። ስለዚህ መጀመሪያ እንደመጡ ሲያዩት እንዴ ምንድነው ይሄ ልጅ አሉ። ጠሩትና ሰነፍነ ምን አሉት መሰለ ቃል በቃል all or nothing ላይ የጎኑ ጋት ነው መሆንብ አሉት። የጎኑ ጋት ነው መሆንብ የጎኑ ጋት ስለሆንኩብ ደግሞ ሐሴት ልታደርግ ይገባል። ደስ ይበል ተክሳጽ ነው ያሳድጋል። ተክሳጽ ችለህ ከተቀበልክ ተክሳጽ ያሳድጋል። አሰልጣኝህ ደግሞ መገሰጽ አለበት። እና የጎኑ ጋት ሆንብ አለው ሰነፍነ ጥረትን ጨምር መልፋት አለብህ አሉት። ሞሪኖ የሚወዱት አይነት ተጫዋች አልሆነላቸውም ገና መጀመር። በዚያው all or nothing ላይ ደግሞ ከሊቀመንበር ዳኒ ሌቪ ጋር ቁጭ ብለው ሲያወሩ ይታያል። ስለማ በአንደኛው የፕሮግራሙ ክፍል ላይ ስለ ዴሊ አሊ ልምምድ ላይ የለፋ አይደለም ሰነፍነ ብየዋለሁ ጥሩ ሰልጣኝ አይደለህም ብየዋለሁ እንዲህ ያሉ ነው የሚነግሯቸው ለዳኒ ሌቪ። የክለቡ ዋናው አለቃ ጆዜ ሞሪኖን ሲያዳምጡ ይታያል ፊልሙ ላይ። ሰምቶ ካሜራው ደስሳቸው ሲዞር መልስ እንደሌላቸው አስተውቁ ነበር። ግራ የገባቸው ሌቪ ምን አረጉ? መዳፋቸውን አየር ላይ አነሱትና የጃቸው መዳፍ ከጭንቅላታቸው በላይ አደረጉትና ከሁለት አመት በፊት እኮ እዚህ ጋር ነበር ይሄ ልጅ አሉ። የነበረበት ሌቭል ደረጃ ለማሳየት ይሄ እንግዲህ ሞሪኖና የክለቡ ሊቀመንበር
በሞሪኖ ቢሮ ውስጥ ሲያወሩ ነው የሚታየው። አንድ ቦታ ብቻ ሲያወሩ ይታያል። እዛ ላይ ነው የሚነጋገሩት እንጂ ተጫዋች አጠገባቸው የለም። ሞሪኖ የዚህ ልጅ ጉዳይ እንዳሳሰባቸው ለአለቃቸውም ተናግረዋል፣ ለተጫዋቹም ተናግረዋል። ምንም አይነት እዚህ ጋር ግብዝነት የለባቸውም ጆዜ። እና ፖቼቲኖም ይሄን ነገር እንደሰጋበት ገልጿል እሳቸው ከመምጣታቸው በፊት። እና አሁን ይሄ ለዚህ ደረሱ። ይኸው ለትላንት ነው እስከ 2024 ድረስ ኮንትራት አለው ይሄ ልጅ። ፓሪስ ሳን ዠርመ በጃንዋሪ ለዝውውር በውሰት ዝውውር ሊወስደው የተነጋገረ ነው የሚሉ ዘገባዎች በተደጋጋሚ ሲዘገቡ ነበረ። እንግዲህ ጃንዋሪ ሲገባ ነው የሚታየው። ሊሆን ይችላል ፔዤ ባይሆን እንኳን ሌላ ክለብ ዴሊ አሊን ፍለጋ ሊመጣ ይችላል በውሰት ስጡኝ ብሎ። ምክንያቱም እስከ 2024 ድረስ ኮንትራቱ ስለሚረዝም ስለሚቆይ። ሌላ ማስረጃ ደግሞ ልስጣችሁ። ጆዜ አሁንም ይህን ልጅ በግል ጠልተውት አይደለም፣ ምልክቶች ሲያሳዩ ነበር ደስተኛ እንዳልሆኑበት መክረውታል የምለው በቶተናም ሆትስፐር በዩሮፓ ሊግ ባለፈው ሴፕተምበር የመጀመሪያ ላይ በዩሮፓ ሊግ ሽኬንዲያ ከተባለ አንድ የመቄዶኒያ ክለብ ጋር ጨዋታ ነበሩ። እዛ ጨዋታ ላይ ዴሊ አሊ ተሰልፏል። በመጀመሪያው አሰላለፍ 11 ውስጥ ገብቷል። እና ጆዜ በጨዋታው ላይ ሲጮህ ይታያል ዴሊ አሊን እየጠሩ። ደጋግሞ ይጮህ ነበረ፣ ዴሊ ምን ነክተዋል? ንቃ፣ ምን ነክተዋል? ሌላ ነገርም እየቀላቀሉ ሲናገሩ ነበር የቁጣ ቃል። በኋላ ቀይሮ አስወጡት። ሲያስጨዋቸው የነበረው ነገር በጣም ዝግ እያልክ ነህ፣ እየፈዘዝክ ነው፣ ንቃ ነው። በጣም ዝግታው ነው ሲያስጨዋቸው የነበረው። የተጋጣሚ ኳስ እንደ ልብ እየተንሸራሸረ ነው ያለው። በአንተ ዞን ውስጥ ኳሱን ማቋረጥ አለብ፣ አግሬሲቭ ሁን፣ ፍጠን፣ ነቃበል፣ ዘገምተኛ ነህ ንግግራቸው የነበረው። ይሄንን ጨዋታውን የተመለከተ ሁሉ ዓለም ሁሉ አስተውሎት፣ እዛ ቅርብ ያሉ የመገናኛ ብዙሃን አባላት ደግሞ ስሙን ሲጠሩ የሚሰሙ ስለነበረ በወቅቱ የተዘግቦ ነበር። ቀይሮ አስወጡት 60ኛው ደቂቃ ላይ። አንድ ሰዓት ብቻ ነው ያጫወቱት። ዘላለም ከጨዋታው በኋላ ጆዜ ምን አሉ መሰለ፣ እንዴት ነው ቡድኖ ተብሎ ሲጠየቁ፣ ቡድኔ ዛሬ የመጨረሻው 30 ደቂቃ ላይ ጥሩ ነበር። 60ኛ ደቂቃ ላይ ስለወጣ ዴሊ አሊ እሱ ከወጣ በኋላ ጥሩ ሆነ ቡድኔ ነው ያሉት። እና ይህ እድል እኮ ይሰጡታል፣ ይሞክሩታል፣ ሊስማማቸው አልቻለም። ለግል ለእሱ አቤት አሉ፣ አልሰማቸውም። ለአለቃቸው አቤት አሉ፣ የተስተካከለ ነገር የለም። አሁንም አልተውትም። በካራባው ካፕ ላይ ትላንት አሰለፉት። ትላንትም ያልተደሰቱበትን ነገር አዩ፣ አስወጡት። ሲወጣ እሱ ደግሞ ያንን ነገር ግልፍተኝነቱን አሳየ፣ ቁጣውን አሳየ። እና ዛሬ የወርም ዳውን ትሬኒንግ ካላቸው ቶተናም ማነ ጆዜ ሞሪኖ እና ዴሊ አሊ እንዴት ነው ትሬኒንግ ሜዳ ላይ የሚገናኙት የሚተያዩት? እርግጥ ትላንት መልበሻ ቤት ተያይተው ሊሆን ይችላል፣ ግን የበለጠ ግን ዛሬ ወይ ነገ ሊያነጋግሩት ይችላሉ። ምን ሆነሃል? ወይ ደግሞ ተነጋግረው ከሆነም ነገሩ አብቅቷል ማለት ነው። ወይ ሞሪኖ መውጣት አለበት፣ ወይ ዴሊ አሊ መውጣት አለበት። ይሄ ታሪክ ውድ አድማጮች ከዚህ በፊትም ሆኗል። ጆዜ ሞሪኖ ደስ ካልተሰኙ በተጫዋቾች መደበቅ አይችሉም ብያችኋለሁ። ያሳጡሃል። አንተ እኮ እንዲያውም የሞሪኖ ድብቁ ሕይወት የሚለው መጽሐፍ ላይ የስፔናዊ ጋዜጠኛ እኮ ስለ ፔድሮ ሊዮን የጻፈው ላይ ፔድሮ ሊዮን የተባለው የሪያል ማድሪድ የወቅቱ ተጫዋች ከጆዜ ሞሪኖ ጋር መስማማት አልቻለም። እሳቸው የሚሉትን ነገር እሳቸው እንደሚፈልጉት አልሆነላቸው። እና ያ ዘጋቢ እንደጻፈው ከሆነ ምን ብለውታል? ፔድሮ ሊዮን ላይ ግን በጣም ጨክኗል። ዘራል ብዙ ታሪክ ነው ያለው እሱ ከዚህ በፊት ቆይቷል እንጂ ብስራት ስፖርት ላይ በሰፊው ተተርከ ነው ነበር። ያንን የፔድሮ ሊዮን እና የጆዜ ሞሪኖ ግንኙነት እንዴት በጣም የተቃቃረ እንደነበረ ግን ያ ዘጋቢ ያ ጸሐፊ በዛ መጽሐፍ ላይ እኔ መጽሐፉን አንብቤዋለሁ ለፔድሮ ሊዮን ጆዜ የተናገሩት ብሎ የጻፈው ምን ይላል መሰለ፣ ቡድኑን የያዘው አውሮፕላን ቢከሰከስና
የማሰልፈው ተጫዋች ባጣ እንኳን አንተን አላስገባህም እንዲህ ብለው ታልባ እንዳጋጣ እሳቸው አሁን ይሄ የተናገሩት በይፋ አይደል ተጫዋቹም እንዲህ ብለውኛል ብሎ በይፋ አልተናገረም ዘጋቢው ግን መጽሐፉን የጻፈው ጋዜጠኛ ግን እኔ ማስረጃ አለኝ ለፔድሮ ሊዮን እንደዚህ ብለውታል በሆነ ባልሆነ ነበረ ሚወጋግቡት የነበረው ፔድሮ ሊዮን ይላል ያ እንግዲህ ከመጋረጃ ጀርባ ነው እንደ all or nothing ካሜራ ፊት አይደል ግን ከፖል ፖግባ ጋር ከአንቶኒ ማርሲያል ጋር ከሉክ ሾው ጋር በቼልሲ ሁለተኛው ቆይታቸው ከኤድን ሃዛርድ ጋር ወዘተርፈ እኚህ አሰልጣኝ ግጭት ውስጥ ገብተዋል ደግሞ እኮ የሚገርም በአብዛኛው ክለብ ውስጥ በጣም ተሳሚነት ያላቸው ትልልቅ ተጫዋቾች ወይም ኢጎ ያላቸው ተጫዋቾች ናቸው ከጆዜ ሞሪኞ ጋር ግጭት ነው ብለው የዚህ ሁለት ሁሉም ለራሱ ፔድሮ ሊዮን እንደነሱ እንደ አሁን እንደጠቀስናቸው ላይሆን ይችላል ፖል ፖግባ ግን አትብለጭ ቅርታ አድማጮች አትብለጭለጭ ስራ ላይ ትኩረት አድርግ ይሉታል ፖግባን ማን ነው ፖግባ እንደዚህ የሚናገረው ዴሊ አሊም እኮ ለቶተናም ትልቅ ተጫዋች ነው ወደ ኋላ አላሉ ከመሰላቸው ያበጠ የፈንዳ ነው አንዴ ደግሞ ከጀመሩ በቃ አንተነ አንገትን ደፍተ እሳቸው ማሳመን ያለብን እንደ ንዶምቤሌ ተማቋም ሁሉ ይወርዳል ከእሳቸው በንትር ከጀመረ ለነገሩ ይሄም ልክ ነህ ይሄም ትኩረቱን በታትኖት ሊሆን ይችላል ዴሊ አሊ አንደኛ ተከታታይ ጨዋታዎች እድል ላይ ሰጥቷል ከሪትም ይሆናል ሁለተኛ ደግሞ ባለፈው ሰሞኑም ሲወራ እንደነበረው በቃ በቶተናም አይዘልቅም በውሰት ለሌላ ክለብ ይሰጣል እየተባለ ሲዘገብ ሴት ላይ አረግም በቃ መንፈሱን ሁሉ ሰብስቦ ለቶተንሃም ያለውን ሁሉ ለመስጠት ሊቸገር ይችላል ትኩረት ሊበታተንበት ይችላል እና ጆዜ ደግሞ ፎከስ ይፈልጋሉ ፎከስ ለስ ይሆን ዘም ልቡ የተበታተነ ተጫዋች ሜዳ ላይ የተጫወተ ከሜዳው ውጪ ልቡ የሚሄድ የሚሸፍት ተጫዋችን አይፈልጉም ማን ነው የሚፈልገው አላቅም እዚህ ጋር ግን ቢሆንም የሳቸው ከብዙ ተጫዋቾች ጋር የሚያጋጫቸው ነገር በመከላከሉ ረገድ ጨዋታውን እያነበብክ መከላከል ሲያስፈልግ ተከላከል ሃዛርድ ጋር ጥሩ ጎል ፈጣሪ ነው ግን ቡድኑ በሚጠቃበት ጊዜ ግን ቡድኑን አይረዳም በሚል ነው ወቀሳቸው የነበሩ ሃዛርድ ደግሞ እንደዚህ አይነት ተጫዋች አይደል ባለው ብቃት መጠቀም አንድ ነገር ነው ግን እሳቸው ግን ሌላ አይነት አሰልጣኝ ናቸው የትኛውም ተጫዋች በቡድኑ መከላከል ላይ መሳተፍ አለበት ልክ አሁን ሃሪኬንን የእሳቸው ተጫዋች ማለት ነው ሃሪኬን አጥቂ ነው አይደል? ግን የዘንድሮ 9 ቁጥር ሃሪኬን ነው ያያየን ያለ ነው አይደል? ጥልበጥልቀት ይመጣል 10 ቁጥር ቦታ ይመጣል መሃል ሜዳ ይመጣል ሸርተት ይወርዳል ይከላከላል መስመሩን ይዘጋል ሲያስፈልግ ሰናውን ግሚን ይሄንን ነው የሚሰራላቸውና ጆዜ ከነርሱ ጋር ተስማምተው ቀጥሏል ዴሌ አሊ ግን ትላንትና አንድ ኳስ ቢያልፈው ተበሳጩበት ቀይሮ አስወጡት እሱም ብስጭቱን ገለጸ ሮናልዶ ጋርም እኮ ይሄ ነገር ተፈጥሯል ነበር እንደ ከመከላከሩ ጋር ተያይዞ ግሪክ ክርስቲያኖ ሮናልዶ የተቃራኒ ግብ ክልል ላይ ነው በብዛት የምንመለከተው እና እሱም እንዲመለስ በሚል ከሱ ጋር ግጭት የበግበት አንድ ሀገር ተወላጅ ቢሆንም ግጭት ውስጥ የገቡበት ጊዜም አለ ልክ ነው ብዙ ታሪክ ከዚህ በፊት ብዙ ፕሮግራሞች ላይ ሰርተናል ይሄ ነው እንግዲህ የዴሌና የጆዜ ጉዳይ ምን ይመስላል ታዲያ አይ ሚከመጣ ይመስል በውሰት ሚወጣ ይመስል ለሱም ለራሱም ለዩሮ 2020 ለብሔራዊ ቡድኑ መጫወት ስለሚፈልግ ፊት ለፊታችን ያለው መቼም 2020 ባይሆንም በ2021 ዩሮ 2020 ይደረጋልና የእንግሊዝ ብሔራዊ ቡድን ተጫዋች ስለሆነ ለብሔራዊ ቡድኑ ምርጫ በሚል ወደ ሌላ ክለብ ሄዶ በውሰት ሄዶ መጫወትና አሰልጣኙን ማሳመን የሚወስን ይመስላል ግን አንዳንዴም ስታየው በልጁም ያሳዝናል ያለበት ሁኔታ በተለይ አንድ ጨዋታ ተመልክቼለት ነበር የቀይሮ አስገብተውት በደንብ ጨዋታ የጠፋበት ነው ይመስለው ኳስ እንኳን ኮንትሮል ማድረግ ሲቸገር ነበርና አንዳንዴ ከሪትም ስትወጣ ጨዋታው ሙሉ ይጠፋባል ስለዚህ ለሌላ ክለብም ለመጫወት እኮ ቢያንስ ቋሚ አሰላለፍ ላይ ማግኘት አለበት አዎ ሌላ ክለብ በውሰት ከሄድክ የምትሰለፍበት ክለብ ነው የምትሄደው በውሰት ሄደ ቁጭ ለማለት አይደለም እዛ ተሰልፎ መልሶ ማምጣት ይችላል ተሰጦስ ካለው ድረስ ብቃቱስ ካለው ድረስ ያንን ማሳየት አለበት ግን እንደ ሞሪኖ አይነት አሰልጣኝ ጋር መዝለቅ በጣም ከባድ ነው ጆዜ ሲመጡ ወደ አንድ ክለብ ትልልቅ ተጫዋቾች ሁሉ ደግሞ ከኔ ጋር ይስማማ ይሆን ብለው መጠበቅ አለባቸው ይሄን ነው የሚያስተምረን እና ትልቅ ነኝ ብለህ እሳቸው ሲመጡ
አይ መጀመሪያ 11 ውስጥ የመግባት ድል ተረጋግጠ ነው ከማይነቀነቅ ነው ማለት አይቻልም። ራሱ ዴሊ አሊ በቶተናም ከአይነክዮች መሃል ነበር። ለዚህ ኮ ነው ፖቼቲኖ መጀመሪያ የነበረው ዴሊ አሊ ላይ ተጫዋል የጮክም ድምምድ ማሰራት ይችላል። በኋላ ግን ቶንን መቀነሳል ብሎ ይጻፍ። ብስራት ስፖርት ብስራት FM 101.1 ከመንሱር አብዱል ቀኒ ጋር በመተባበር